እንዴት ዋላችሁ? ሰላም ነው ወይ? አለን አለን። ዛሬ ላሳያችሁ የመጣሁት የኤክሴል ትሪክ ነው። በብዛት ለአካውንቲንግ ኤንድ ፋይናንስ ተማሪዎች ፋይናንሻል ሞዴሊንግ የሚባል ኮርስ አለ፣ ባለ ሁለት ክሬዲት አወር ኮርስ። እሱ ላይ በምትማሩበት ሰዓት የተለያዩ ፋይናንሻል ሞዴሎችን የፕሬዘንት ቫሊዩ ኦፍ ሲንግል ሰም፣ ፕሬዘንት ኤንድ ፊውቸር ቫሊዩ ኦፍ ሲንግል ሰም ወይም ላምፕ ሰም፣ አኑኒቲዎች፣ አኑኒቲዎችን ኦርዲነሪ አኑኒቲ ዲዩ እና ዲፈርድ አኑኒቲ ፕላስ የካፒታል ፕሮጀክት አፕራይዛል ቴክኒኮች ኔት ፕሬዘንት ቫሊዩ አይአርአር፣ ፔይባክ ፔሪድ፣ የተለያዩ ነገሮችን ለመስራት ዲስካውንቲንግ ካሽ ፍሎ ቴክኒኮቹን ጠቅላላ ለመስራት ከምንጠቀምባቸው መካከል አንዱ ሞስት ፓወርፉል ፋይናንሻል ቱል ኤክሴል ነው። እሱን ለመስራት የሚያገለግለን እስኪ እንደ መግቢያ መተዋወቂያ የሆነን ዘንድ ልጅላቸው የመጣሁት ፊውቸር ቫሊዩ ኦፍ ሲንግል ሰም እና ፕሬዘንት ቫሊዩ ኦፍ ሲንግል ሰም እንዴት አድርገን እንሰራለን የሚለውን ነገር ለማሳየት ያክል ነው። ኦኬ፣ ፊውቸር ቫሊዩ እና ሲንግል ሰምን እንዴት አድርገን እንሰራለን? ሶ እንዴት አድርገን እንሰራለን ታዲያ ፊውቸር ቫሊዩ እና ፕሬዘንት ቫሊዩ? ለምሳሌ እዚህ ጋር የተሰጣችሁ ፕሬዘንት ቫሊዩ አለ፣ ኢንተረስት ሬት አለ እዚህ ጋር፣ ኤንድ ነምበር ኦፍ ፔሪድ አለ። ስለዚህ ይህንን ለመስራት ምን እናደርጋለን? ይህ እናንተ የምታውቁት አለ፣ ፊውቸር ቫሊዩ ኢዝ ኢኳል ቱ ፕሬዘንት ቫሊዩ ኢንቱ ዋን ፕላስ አይ ዘ ፓወር ኦፍ ኤን። ከዛ በተሻለ በተለየ መንገድ ግን ኤክሴል ይሰራል። እኩልዮናል ምልክት ታስገባላችሁ። ከዛ እኩልዮናል ምልክትን ካስገባችሁ በኋላ የሚቀጥለው ነገር ምንድን ነው? ኤፍ ቪ ትነካላችሁ። ከዛ ኦፕን ዘ ብራኬት፣ ኦፕን ዘ ብራኬቱ ካረጋችሁ በኋላ ምን የሚል ነገር ይመጣል? ሬት የሚላል። እዚህ ጋር ሬቱ ስንት ነው? 7% ኮማ እናደርጋለን። ነምበር ኦፍ ፔመንት 12 ፔሪዶች ናቸው ኮማ። ይሄ ብር ከላይ የተጻፈ 10 ሚሊዮን ኮንስታንት ነው ወይስ ይለዋወጣል? ኮንስታንት ነው ዜሮ። ከዛ ፊውቸር ቫሊዩ በፕሬዘንት ቫሊዩ ስንሰራ ኢንቨርስ የሆነ ሪሌሽንሽፕ ስላላቸው ኔጌቲቭ እናደርግና ፒቪ የሚለው ላይ 10 ሚሊዮን ላይ ክሊክ እናደርግና የሚመጣውን ውጤት ኢንተር እናደርገዋል። ስለዚህ ይሄን ያህል መጣ። ይሄ ፊውቸር ቫሊዩ ነው። ከስንት 10 ሚሊዮን ብር በ7% ኢንተረስት ለ12 ፔሪዶች ቢቀመጥ ምን ያህል በየፔሪዱ 77% ቢሆን ለምሳሌ በአመት ቢሆን ብለን ብናስብ ይሄን ያህል ብር ይሆንለታል። ይሄኛውን ብርስ ለማግኘት እስቲ ይሄንን ነገር ፕሩፍ ለማድረግ ደግሞ እንሂድ። ኢንተረስት ሬታችን እዚህ ጋር እንደተጻፈው 7% ነው። ኦኬ፣ እዚህ ጋርም ያለው ነው። እዚህ ጋር ያሉት ነገሮች እንዳሉ ቢሆኑ እዚህ ጋር መጥተው ቢኖሩ ምን እናደርጋለን? ስለዚህ እዚህ ጋርም ስንመጣ ምን እናደርጋለን? እኩልናል ምልክት እንነካለን። ከዛ ፕሬዘንት ቫሊዩን ስለሆነ ፒቪ እንላለን። ከዛ ኦፕን ዘ ብራኬት፣ ከዛ ሬት ይላል። ሬታችን አሁን 7% ነው ኮማ፣ ነምበር ኦፍ ፔመንት 12 ነው ኮማ፣ ዜሮ ነው ለውጥ የለውም ኮማ፣ ኤንድ ፊውቸር ቫሊዩ ስቲል ማይነስ እናደርግና ይሄን እናደርጋለን። ከዛ ክሎዝ ብራኬት፣ የሚመጣ ውጤት ተመሳሳይ ነው። ፕሩፍ አደረገልን ማለት ነው። ሰላማችሁ ይብዛ። አመሰግናለሁ።